ወንድ ባል ኤችአይቪ ቢኖስደው ኤችአይቪን በትክክለኛ ግንዛቤ በማስጨበጥ መስለብ እንችላለን። ሰልበ ነው አቅም ልናሳጣው እንችላለን። እጅ ሊሰጥ ይችላል። ኤችአይቪ ጉዳይም በሃይማኖት አባቶች አይምሮስ እንደዛው ነው። ጦርነት አለ። የጦርነቱ አይነትና መጠኑ አላወቁ። ስሜት ሳያኖ ጩሌ ነው። ያው ክህነት አገልግሎት ማገልግል የእግዚአብሔር ባሪያ ነኝ። ወንድቴ ያው ኢትዮጵያ ነው። ቤተ ክርስቲያን መካነ ኢየሱስ የመጽሐፍ ቅዱስ ትምህርት ቤት አስተማሪ እንደሆን መደበችኝ። ደቡብ ምዕራብ ሲኖዶስ እንባላለን። ትዳር ሁኔታ መጀመሪያ ዲግሪ በቴዎሎጂ ሲሰራ ከዛው ትምህርት ቤት የምትወደኝ ልጅ ተገናኘንና የናይጄሪያው ሉትራን ቤተክርስቲያን 1998 እንደ ፈረንጆች ተጋባን። ከሁለት አመት በኋላ ዮሐንስ ይባላል ተወለደልኝ። ካገባሁ በኋላ ግን ልጆች አሉ ፖዚቲቭ ነው። እንዴት ሆነ ነው የኔ ጥያቄና ህይወቴን የሚጎዳ እውነት ስለሆነ ወደ ባለቤቴ ሂጅ የሷን ታሪክ ማጥናት ነበረብኝ። እውነተኛ ነበረችና ነገረች። የሷ ምርመራ አደረግ ነው እኔ ማደረግ ኤችአይቪ ፖዚቲቭ እንደሆነ ነው አረጋግጥ። እግዚአብሔር ቃልን የማስተምር ስለሆንኩና እግዚአብሔር ቃል እውነት ስለሆነና እውነቱን ተቀብሎ መፍትሄ መፈለግ ይሻላል በሚል አመንኩና ተቀበልኩ። ያለችኝ እውነትን ተናገር ለህዝብ ስለ ኤችአይቪ አውራ አለች እና ብዙ መከራ ሊያጋጥምህ ይችላል ግን አይዞህ እግዚአብሔር ካንተ ጋር ነው ብላ እና ልጃችንን ደሞ ጠብቃለች። ሞተችና ቀበርናት። ከአንድ አመት ከአራት ወር በኋላ እሱም ሞተ። ዮሐንስ እና ባለቤቴ ፔሽንት እዛ ውስጥ ያሉት መሞታቸው ደግሞ በአንድ ላይ መቀበር በአንድ ላይ ከመቀበራቸው ደግሞ ተከታታይነት ያለው ነው የመቃብር ስርዓት አልሚፈጸሙ እስከ ዘላለም ሊቆጭን ይችላል። ይደውልብኛል። እግዚአብሔር ለምን እንዳደረገው ባላቅም ግን የእኔንም ይጠብቅ ነበር የእኔንም ሞት። ሆኖም ግን ለሞት አልቻልኩምና እዚህ ደርሻለሁ። ቤተክርስቲያንም ማጉረም ነው የጀመሩ እንደማይፈልጉኝ ይታወቀኛል። ለምን ቤተክርስቲያን ያትሄድም ለምን ሀገር ያትሄድም ምን እየጠበክ ነው የሚሉ ጥያቄዎች ስለሚመጡ ወዴት እንደምሄድ ባላቅም ግን እውነትን ተናገርና ስለ ኤችአይቪ አውራ የምለው ነገር በአይምሮዬ ውስጥ ስለምደውል ወደ ኢትዮጵያ መሄድ እንደሚኖርብኝ አውቃለሁ። ግን መቼና እንዴት እንደምሄድ አላውቅም። ከቫይረሱ ጋር የሚኖሩትን አባሎች በመሰብሰብ ኢቴነሬ ላይ የሚባለውን ለመመስረት ነው። ሰዎች በተስፋ እንዲኖሩ ለማስተማር ነው የመጣ ነው እና ጥሩ ውጤት አስገኝተናል። ማስተርሱ በኤችአይቪ ኤንድ ኤድስ ኢን ሪፍሌክሽን ቱ ቴዎሎጂካል ስታዲስ ነው የሚባለው። ኤችአይቪ እና ቴዎሎጂን የሚያካትት ጥናት ነው ማለት ነው። ኤችአይቪ ሰዎችን አይገልም። እዚህ ደም ውስጥ ያለችውን ቫይረስ ለመግደል ይህን ይጠጣና በውሃ ይበቀልና ወደ ውስጥ ይገባል። ሰው ሰላም ያገኛል። ስለዚህ ዮሐንስ ያን ጊዜ ይሄ ባለመኖሩ ምክንያት ሞቷል። አያሳዝንም? ሰው ሞት ለሚቀጥለው ጄኔሬሽን ለእኛ እና ለሌሎች የእነሱን ታሪክ በመጠቀም ትክክለኛና ከስሜት የመነጨና ከእውነት የመነጨ ከወረቀት ሳይሆን ከሚኖሩ ሰዎች ካዩና አብረው ከነበሩ ሰዎች የሚመነጭ ትምህርት ዓለምን ይለውጣል የሚል እምነት ስላለኝ ያንን ነው ያየሁት።